ሰላም ጤና ይስጥልኝ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ እንደምታዩት በአዲስ ቪዲዮ ለእናንተ ተመልሻለሁኝ። ወደ ቪዲዮ ከመሄዴ በፊት ወደዚህ ስትመጡ ዛሬ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ እንደምታዩት ያመጣሁላችሁ ሬስቶራንት ለምን የሚያስብል የበፋሎ ችክን ዊንግስ እንዴት አድርገን በቀላሉ በቤታችን ውስጥ እንደምንሰራ ነው ዛሬ ይዤላችሁ የመጣሁት። እንግዲህ ሁላችንም እንደምናውቀው በአሁኑ ጊዜ ቶሎ ቶሎ እንደ ድሮው ሬስቶራንት መሄድ አንችልም። እንደገና ደግሞ ሬስቶራንት ውስጥ እነሱ የፈለጉትን ነገር ጨማምረው ከሚሰሩ እኛ የምናውቀውን ጤነኛ የሆነውን ነገር ጨማምረን ሬስቶራንት ያሉ ምግቦችን እቤታችን በቆንጆ ሁኔታ መስራት እንችላለን እና ስለዚህ አሁን ደግሞ እየሰራሁ አሳያችኋለሁ። ከኔ ጋር አብራችሁን ቆዩ። ስለዚህ እንደምታዩት የተጠቀምኩት የዶሮ ክንፍ የምንለው ወይም ደግሞ ቺክን ዊንግስ በምታዩት መልኩ በሎሚ በጨው ረጅም ሰዓት ዘፍዝፌ በጣም ቆንጆ አድርጌ ልክ ዶሮ እንደምናጥብ ሙልጭ አድርጌ አጥቤ ጨርሻለሁ። እንደምታዩት ጽድት ብሎልኛል። ከሎሚ ጋር ዘፍዝፌ ስላቆየሁት ሽታው ራሱ ሎሚ ሎሚ ነው የሚሸታው እና አሁን ጸርቷል። በዚህ መልኩ ሙልጭ አድርጌ አጥቤ እንደገና ደግሞ ዳር ዳር ላይ ያሉትን ክንፍ ላይ የዶሮ ክንፍ ላይ ያሉትን እነሱንም በቢላዋ ቆርጬ አውጥቼ እንደ ጽድት አድርጌዋለሁኝ። እኔ እንግዲህ ዛሬ ልሰራ ያሰብኩት ይህንን የበፋሎ ችክን ዊንግስ በራሳችን ፍሌቨር ራሴ በምወደው ቅመሞች ነው እና መጀመሪያ ከመጥበሴ በፊት ስቲም አድርገዋለሁኝ። በኋላ ኦቭኑ ሲገባ በደንብ ክሪስፒ እንዲሆንና ስንበላው ደግሞ ለስለስ እንዲልልን፣ ክሪስፒ ሆኖ ግን ለስላሳ አፋችን ላይ ቆንጆ ለስለስ ያለ ጣዕም እንድናገኝ መጀመሪያ ስቲም አድርገዋለሁኝ። ስቲም ሳደርገው ደግሞ በትንሽ የደረቀ ሮዝመሪ፣ እንደገና ብላክ ፔፐር፣ ቆንጆ በርበሬ እና ጨው አድርጌ በእነሱ ለውሼ ነው ስቲም የማደርገው እንደምታዩት። ከዛ በደንብ ቅመሙን እንደዚህ ከለወስኩት በኋላ ስቲመር አለኝ፣ በኢንስታንት ፓት ስቲመር፣ በሱ ስቲም አድርገዋለሁ። እንደዚህ እንደምታዩት ስቲም ወደማደርግበት እቃ ከገለበጥኩት በኋላ በቃ የኢንስታንት ፓት ውስጥ አስገባውና ስቲም የሚለውን ተጭኜ ስቲም አድርገዋለሁኝ። ለሶስት ደቂቃ ነው ስቲም የሚያደርግልኝ። በነገራችን ላይ ስቲም ሳናደርግም ቅመማችንን ቀምመን ኦቨን ውስጥ ማስገባትም እንችላለን፣ ግን ስቲም ብናደርገው ደግሞ የበለጠ ስለሚለሰልስ ነው እንጂ ስቲም አድርጉ ግዴታ አይደለም። እና ስቲም ሳይደረግ ራሱ ኦቨን ውስጥ ቅመሞቻችንን ጨማምረን በፋሎ ችክን ዊንጋችንን መስራት እንችላለን። ስለዚህ አሁን በደንብ ቆንጆ ነው ስቲም ሆኖልኛል። አሁን በቃ ችክኔ እንደዚህ ስቲም ሆኖ ካለቀ በኋላ ቅመሞቼ መቀመም ነው የሚሆነው። ስለዚህ መጀመሪያ ሰፋ ያለ እቃ አዘጋጅቻለሁ የምቀላቅልበት። ዘይት ጨምራለሁኝ፣ ትንሽ ዘይት እንጨምራለን። ከዛ በኋላ እንደነገርኳችሁ ቅድም ራሴ የምፈልጋቸውን ቅመሞችን ያዘጋጀሁኝ። በርበሬ ጨምራለሁኝ፣ አንድ ሁለት ሾርባ የሚያክል በርበሬ። እንደ ችክናችሁ መጠን በርበሬው መመጠን ትችላላችሁ፣ መቀነስም መጨመርም ይቻላል። ከዛ የተፈጨ ነጭ ሽንኩርት ጨምራለሁ። ሮዝመሪ የደቀቀ ደረቅ ሮዝመሪ ጨምራለሁ። ብላክ ፔፐር እንደዚሁ ራሴ መጠኛ የሚፈልገውን ያህል እና ጨው ጨምራለሁኝ። ከዛ በኋላ እነሱን በደንብ ካቀላቀልኩኝ በኋላ ስቲም ያደረግኩትን ችክን ዊንግ እነሱን በቃ በሱ መለወስ ነው፣ በቅመሙ የለውሰዋለሁኝ። ለልጆች ከሆነ የምንሰራው በርበሬው ትንሽ እንዳያቃጥላቸው ይህ ስዊት ፔፐሪካ ልክ በርበሬ የሚመስለው እሱን መጠቀም እንችላለን። በርበሬ የሚወድ ከሆነ በርበሬ መጠቀም እንችላለን፣ ግን በጣም ስፓይሲ ሲሆንና ሲያቃጥል እኔ ደስ ስለሚለኝ እኔ በርበሬውን ጨመር አድርጌ ጨምር ያለሁኝ። ስለዚህ እናንተ ግን በመጠናችሁ በምትወዱት ቅመሞቹን በሙሉ ራሱ ሁላችን የተለያየ አይነት ቴስት ነው ያለንና የምትወዱትን የራሳችሁ ምርጫ የሆኑትን ቅመሞች እኔ ያልጨማመርኳቸውን ራሱ መጨማመርና ማጣፈጥ ትችላላችሁ። አሁን በቃ ዶሮውንና የቀላቀልኩትን ቅመም በእነሱ በምታዩት መልኩ ቆንጆ አድርጌ በደንብ ለውሰዋለሁ። እያንዳንዱ ጋር በደንብ እስከሚዳረስ ድረስ
እንደውም ጊዜ ካለ እንደዚህ በደንብ ከቀላቀልን በኋላ ማሪኔት እንዲያደርግ በላስቲክ ወይም ደግሞ በፎጣ ነገር ሸፍነን ለተወሰነ ደቂቃ ብናስቀምጠውም የበለጠ ቆንጆ ይሆናል። ግን ኦልሬዲ ስቲም ስለተደረገ ደግሞ ቶሎ አብዞርብ ያደርገዋል ቅመሙንና ባይቀመጥም ምንም ችግር የለውም፣ ቀጥታ ኦቨን ውስጥ ማስገባት እንችላለን። ስለዚህ እንደምታዩት እንደዚህ ቆንጆ አድርጌ ካቀላቀልኩት በኋላ ኦቨኔን 400 ላይ ፕሪሄት አድርጌ ያለሁኝ። 400 ላይ ካሞኩት በኋላ ለ45 ደቂቃ ነው የማበስለው። ከዛ ኦቨን ውስጥ የማስገባበት እቃ አዘጋጅቻለሁ፣ ሰፋ ያለ እቃ። ወደ እሱ ገለብጠውና ዘርዘር አድርጌ በተን በተን አድርጌ በደንብ እያንዳንዱ እንዲበስልልኝ ካስተካከልኩት በኋላ በቃ ኦቨን ውስጥ አስገብቼ ለ45 ደቂቃ አበስለዋለሁ። ግን እንደ የኦቨናችን ደግሞ ስለሚለያይ 45 ደቂቃ ካልበቃው ጎልደን ብራውን ሆኖ በደንብ ክሪስፒ ሆኖ እስከሚበስል ድረስ መጠበቅ ይኖርብናል። መብሰሉን በአይናችን አይተንም ስለምናውቀው የግድ 45 ደቂቃ ላይ ሆኖ ይችላል፣ ከዛ በላይም ወይም ከዛ በታችም ሊሆን ይችላል። እንደ የኦቨናችን ማድረግ እንችላለን። ስለዚህ ቅድም እንደነገርኳችሁ ኦቨኔን 400 ላይ አሞቀዋለሁኝ፣ ፕሪሄትድ ሆኗል። ከዛ በቃ 45 ደቂቃ ይበስላል ማለት ነው። ይሄ የበሰለ ያለ ደግሞ ለበፋሎ ችክን ዊንግ የሚያስበልልንን ሶሱን የችክናችንን የዛሬ የችክን ዊንጋችንን ሶስ ደግሞ እንሰራለን። እንግዲህ እኔ መጠኑን እኔ በምፈልገው ነው ያደረግኩት። መጀመሪያ 2 የሾርባ ማንኪያ የገበታ ቅቤ ጨምሬ አቅልጫለሁኝ። ቪዲዮ ስለጠፋብኝ ነው እዚህ ጋር። ከዛ በኋላ የተወሰነ ጠብታ ደግሞ ድራፕ ሶይ ሶስ ጨምራለሁ። መጠኑን እናንተ የምትፈልጉትን ማድረግ ትችላላችሁ። እንደገና ሶስ ደግሞ የሚያቃጥል ሀት ሶስ፣ እሱንም የተወሰነ ጨምራለሁኝ። ከዛ በኋላ የምጨምረው 2 የሾርባ ማንኪያ ማር፣ ንጹህ ማር ጨምራለሁኝ። በቃ የተጠቀምኳቸው ሶሱን ለመስራት እነዚህ ነው። በጣም ቀላል ናቸው እንደምታዩት። ብዙ ነገር አልጨማመርኩኝም። እናንተ የፈለጋችሁትን ለጣም ጨማምሩ። እኔ ግን የተጠቀምኳቸው እነዚህን ነው። እንደምታዩት አንድ ሹርባ ማንኪያ ጨምሬያለሁ ንጹህ ማር። እንደገና ሌላ ሁለተኛ አንድ ሹርባ ማንኪያ ጨምራለሁ። መጨረሻ ላይ የሚያጣፍጥልን እዚህ ጋር የምንሰራው ሶስ ነው፣ ጣዕሙን በደንብ ቆንጆ የሚያደርግልንና ከዛ በኋላ ትንሽ እሳቱን ቀንሸዋለሁ። በደንብ ቀንሸው፣ ቅዝቅዝ ባለ እሳት ነው እንዳያሳርርብኝ፣ ሞቅ ብቻ እንዲያደርግና እንዲያቀልጠው ብቻ ያህል ነው እሳቱን የተጠቀምኩት። ከዛ በኋላ ያው ማሩም እንደምታውቁት ቶሎ ነው የሚቀልጠውና እንደዚህ ቅልቅል ካለና ቅልጥ ካለ በኋላ በቃ ከእሳት ላይ አወርደዋለሁኝ። እንግዲህ ቤታችን ስንሰራ ደስ የሚለው ነገር በቃ መጠኑን በራሳችን እንደገና ኢንግሪዲየንቶቹን ደግሞ በራሳችን የምናውቃቸው ጤነኛ ነገሮችን ነው እና የምናደርገው እዚህ ጋር በጣም ነው ቤታችን ስንሰራ ለጤናችን የልጆቻችን የኛን ጤና የምንጠብቀው እና አሁን ውጪ ብንወጣ ግን በጣም ማናውቃቸው ብዙ ነገሮች፣ ብዙ ስኳር፣ ብዙ ፋት ይገባብን ነበር እና ቤታችን ስንሰራ ግን ምጥን አድርገን ጣዕሙም ሳይቀርብን በቃ ሁሉንም ነገር ማግኘት እንችላለን። እና እንደምታዩት አሁን ሶሱን ሰርቻለሁኝ። ከዛ በኋላ እላዩ ላይ አፈሰዋለሁ። ችክኔም ደግሞ በደንብ ከ45 ደቂቃ በኋላ እንደምታዩት በደንብ ቆንጆ ክሪስፒ ሆኖ በስሎልኛል። ጎልደን ብራውን ሆኖ በስሏል። ከዛ በኋላ የሰራሁትን ሶስ እላዩ ላይ ጨምራለሁ። እንደምታዩት ሶስ ራሱ በጣም ብዙ አላበዛሁም፣ ግን በቂ የሆነ ዛሬ ለሰራሁት ችክን የሚበቃውን ያህል ግን ሰርቻለሁኝ። ከዛ በኋላ ቀስ አድርጌ የቀላቅለውና እንደገና ኦቨኔን 400 ላይ እንደሞቀ ነው 400 ላይ። ከዛ በኋላ ለ3 ደቂቃ ብሮይል አድርገዋለሁኝ። በደንብ ደግሞ ጎልደን እንዲሆንና ክሪስፒ እንዲሆን ከለሩም እንዲያምር ለ3 ደቂቃ እንደገና ኦቨን ውስጥ አስገብቼ ብሮይል የምትለዋን በተኗን ተጭኜ ኦቨን ውስጥ ያለውን ለ3 ደቂቃ ብሮይል አድርገዋለሁ። አሁን እንግዲህ በቃ ብሮይል አድርጌ ጨርሼ በጣም ቆንጆ ሆኖ በስሎልኛል ችክን ዊንጌ። ከዚህ በኋላ መቅመስና ወደ እቃ መገልበጥ ነው። እንደምታዩት በጣም ነው የሚያምረው። ጣዕሙ ልነግራችሁ አልችልም። በጣም ስቀምሰው ለመጀመሪያም ስቲምም ስለተደረገ ኦቨን ውስጥም በደንብ ስለበሰለ በጣም ደስ የሚል ልስልስ ያለ ክሪስፒ የሆነ በጣም ቆንጆ በፋሎ ችክን ዊንግ ነው ዛሬ የሰራሁት። ሰርታችሁ ከሞከራችሁት እንደምትወዱት እርግጠኛ ነኝ። እንግዲህ ይህን ቪዲዮ ደግሞ ከወደዳችሁት እንደ ሁልጊዜው አስተያየት ሀሳባችሁ አይለኝ፣ ላይክ፣ ኮመንት፣ ሰብስክራይብ፣ ሼር ማድረጋችሁንም እንዳትረሱ። በሌላ በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ እግዚአብሔር አምላክ ሰላማችሁን ያብዛ። መልካም ቆይታ።